አይናችንና ሞባይል ሰላም ጤናችሁ ይብዛልኝ ውድ ያሴት ሚዲያ ቤተሰቦች እንደምን ቆያችሁ ለዛሬ ይዤላችሁ የመጣሁት መረጃ ሞባይል ለአይናችን ጉዳት ምን ያህል መንስኤ እንደሆነ ነው አብራችሁን ቆዩ ጊዜው የቴክኖሎጂ ዘመን ስለሆነ ልጆችም ሆነ አዋቂዎች በዚህ ዘመን ለረጅም ሰዓታት ሞባይል ወይም ታብ ላይ አተኩረን እንቆያለን። ብዙዎቻችን የተለያዩ ጽሑፎችን ወይም መጻሕፍትን ለማንበብ፣ ከዘመድ ወይም ከጓደኛ ለመገናኘት፣ ዜናዎችን ለመከታተል የምንጠቀመው የሞባይላችንን መስኮት ነው። ሞባይልን ለረጅም ሰዓት በመጠቀም አንዳንድ የአይን ችግሮች ሊከሰቱ ይችላሉ ተብሎ ይታመናል። እርግጥ ከቴክኖሎጂው አዲስነት የተነሳ ገና ብዙ ጥናቶች የሚፈልግ ነገር ነው። ከችግሮቹ መካከል ግን የአይን መድረቅ አይናችንን በደቂቃ ውስጥ ከ15 እስከ 20 ጊዜ እንጨፍናለን ወይም እናርገበግባለን ወይም ሽፋሽፍቶቻችንን ከድነን መልሰን ስንገልጥ ማለት ነው። ይህን ማድረጋችን አይናችን በተፈጥሮ የሚያመርተውን እንባ ቶሎ ቶሎ እንዲያመርትና በአይናችን ውስጥ እንዲሰራጭ ያደርገዋል። የሞባይል ወይም የታብ ስክሪን ላይ ለረጅም ሰዓት በመናተኩርበት ጊዜ ግን አይናችንን ቶሎ ቶሎ መጨፈንን እንረሳለን። ስለዚህ አይናችን የሚያመርተው እንባ ይቀንሳል እና አይናችን ለጉዳት ይጋለጣል ማለት ነው። አነስ ባለው የሞባይል ስክሪን ላይ ያሉትን ነገሮች ለማንበብ ወይም ለማየት ረጅም ሰዓት ስንጥር የፊታችንን ያንገታችንን የትከሻችንን ጡንቻዎች ይወጥራሉ። አይናችን አንድ ቦታ ላይ ብቻ በማተኮሩ ይዳከማል። አይናችን ላይ ብዥታ ይፈጠራል። ይህ ችግር ኮምፒውተር ቪዥን ሲንድረም ተብሎ ይታወቃል። ኮምፒውተርና ሞባይሎችን በመጠቀም የሚመጣ የእይታ ችግር እንደማለት ነው። የሰው ልጅ በተፈጥሮ ወደ አይኑ ውስጥ የሚገባውን የብርሃን መጠን መቆጣጠር ይችላል። ለምሳሌ አይናችን ራሱ የሚቀበለውን የብርሃን መጠን መጥኖ ራሱን ከጉዳት ይከላከላል። ከሞባይል የሚወጣው መብራት ብሉ ላይት ወይም ሰማያዊ ብርሃን በመባል ይታወቃል። አርቲፊሻል ብርሃን ስለሆነ አይናችን ይህንን መመጠን አይችልም። ሙሉ የሞባይል ብርሃን ወደ አይናችን ይገባል። ይህ ደግሞ የአይናችን የውስጣችን ክፍል ወይም ሪቲና የመጎዳትና እይታችንን የመቀነስ እድል አለው። ከዚህ ላይ ተጨማሪ ጥናቶች አስፈላጊ መሆኑን ሳይንቲስቶች ይስማሙበታል። ከሞባይላችን የሚወጣው ብሉ ላይት ሰውነታችንን እንቅልፍን እንዲያስተካክል የሚያመነጨውን ሜላቶኒን የተባለ ንጥረ ነገር እንዲያመነጭ ያደርጋል። ስለዚህ የእንቅልፍ ስርዓታችን ወይም ጥሩ እንቅልፍ ማግኘታችን ሊዛባ ይችላል። ለዚህ ነው ከመተኛታችን አንድ ሰዓት በፊት ሞባይል መጠቀም እንድናቆም የምንመክረው። ስለዚህ
ለስራና ለትምህርት የምንጠቀም ከሆነ ለኮምፒውተር የሚሆን መነጽር ብናሳዝዝ ይመረጣል። ለዛሬ ይዤላችሁ የመጣሁት መረጃ ይህንን ይመስል ነበር። የተለያዩ የጤና መረጃዎችን፣ የውበት መረጃዎችን እንዲሁም ህይወትን ቀለል የሚያደርጉ መረጃዎችን ለማግኘት ቻናላችንን ሰብስክራይብ ያድርጉ። እንዲሁም ካጠገቡ የሚገኘውን የደውል ምልክት በመጫን አጭር የጽሑፍ መልእክት እንዲደርሳችሁ በማድረግ የመረጃችን ተካፋይ ይሁኑ። እናመሰግናለን።